سلام تنا استلين كبراتنا كبران قراجوش نديت الله شو بيجال الله شو بتيه كبره سلام تيدرس عشوه أببس ولا بيتو كيتشاو كهك الناس هك ميديا أчин إنه عند قطعيج الله شو تكسر شالو هنا قطع من الوقت بطلع يا قط أمي سمت عشوت ليون شلال عندن لو بوثا تقرارتو عندن لو بوثا دمو مولونا دمت عشوت ليوني شلال نجرجن بزيه بنيا ميديا هنا زاري لما متعت يفلقن بتوانا وكنيات عندم بونت عند تاريخ تمزجبو مكملت سلال لبس جمرنو عندم دقمو يهال سمو راجو تشولو ندي سموت بتعام فلاجي نا بتعام important هنا نت بيتنا سابت نجقر بمهونو يه بسوها باتاتشنن ابونا ارمي عسن نجقر نعمل اكت بلالي بلا كتماتا جينتو سلا كونيتاو سلا وقتو بلالي بلا سلا تفترو سلا هونو نا مهون سلا للبت مهونم سلا للبت قداي አበክረው ግራውንም ቀኙንም መንግስትንም አማጽዎችንም በጣም በአግባቡ በግልጽነት በቀጥታ ሐቅ ሐቁን የተናገሩበት ነውና በሐቅና ሳቅ ሚዲያችን ዛሬ ይሄንን በሰሙት በማለት አምጥተናል። ክብራትና ክብራን ወዳጆች ይሄንን ዝግጅት መስማት ብቻ ሳይሆን ለበርካታ ወዳጆች ሼር እንድታደርጉት በታላቅ አክብሮትና አትህትና እጠይቃችኋለሁ። አባታችንንም ላደረሱን መልእክት ዛቤሪ ባርኮት ያገልግሎት ዘመኑ የተባረከ ይሁን ቡራኪው ይድረሰን ብዬ ለላቸው ወዳለው ወዳጆች እንከታተለው። አሁን ቅድም አቶ አራጌ ጥሩ መፍትሄዎች በመንግስት እየተሰሩ መሆናቸውን አሳይተዋል። ይሄንን ነው ልትነግሩን የሚገባው። ልክ ነው። ተፈናቅለዋል፣ ከቤታቸው ወጥተዋል፣ ብዙዎቹ ተገርለው ቀርተዋል። ይሄን መንግስትም ትኩረት ሰጥቶ እየሰራበት ነው። ከዚህ መፍትሄ የመፍትሄ ደረጃ ደርሷል የሚለውን የህዝብ መስማት ይፈልጋል። የሰብሰባችን ጥቅም ይሄ ነው ብዬ ነው ማሰበው። እኔንም ያስተካክለኛል። ይሄን ህዝብ ብቻ አይደለም ይሄ የሁሉ ጊዜ ቁጣዬ ነው። ኒሆን ዛሬ የተሰማው በጣም ጥሩ ነገር ነው። የተፈናቃዮቻችን ጉዳይ ያሳስበናል። አሁን ካለው የጸጥታ ጋር ተያይዞ የሚያቸው የለም። ጃራ ላይ አሁን ከ10000 በላይ ይወደቁ አሉ እንደምታውቁት። በተለያየ ጊዜ ይሄዳሉ። ይወደቁበትን ስናይ ስቅጥጥ ያደርጋል። አሁን እነሱ ለመልስ ነው ልካል ነበርም እና መፈናቀላቸው የሚለው ነገር ስንሰማ ትልቅ የሰላም ምንጭ ሆናል በያስባ ያዘጋጃል ያንዳንዱ ለሰላ ለካ መንግስት አስቦ እየሰራበት ነው ይላል። ሌሎችም ይወሰን ጉዳዮች አሁን በተያዘው አካሄድ ወሰናስ መልሳለን እንደማይሆን ነገራችሁናል። እኛም እናውቃለን ወንድም ወንድሙን ገሉ ፋኖ መከላከያን አጥቅቶ ወሰኔን አስጠብቃለሁ አይደለም ይሄን ይቀርና እንደ ሀገር ያሳስባል ይሐካየት የሀገርን ጠባቂ የሀገርን መከላከያ በየቦታው እየወጉ አገሬን ወዳለው ማለት በጣም በጣም ስተት ይመስለኛል። ልክ አይደለም ይሐካየት እነተ ነው። ግን የፖለቲካው ዘርፍ ደግሞ ይሄ ስተት ተፈጽሞብኛል ይሄ ስተት ካቀማጣት ልበለው ከምን ተፈጽሞ ነበር እያስተካከልኩ ነው ጠብቀኝ አንተ ህዝብ እያለ ስራ ሲሰራ ይስተካከላል ብዬ አስባለሁ። እንደ ቤተ ክርስቲያን አሁን ደጋግማችሁ የእምነት ነው ወይ ምንድነው ስታነሱ ነበር እውነት ነው ይሄንን መንገድ የእምነትም ጉዳይ ነው ብለው ተጠቅመውበታል። ይሄም ቢሆን ዝም ብሎ አይደለም መነሻላችሁ ምክንያት አላችሁ አባቶች ሁኑም ግን ከመንግስት ጋር እኛ ተወካዮቻችሁ ማድረግ በሚገባን ውይይት መልካስ ይዘናል ብለን እናስባለን። አሁን ይሄን ጥቂት ሰዎች ይዘውት እንደቀጠሉበት ነው። ይሄን የማራገቡን ነገር በሃይማኖት ግን ሰላማዊ ሰልፍ ጠርተን ነበር ታውቃላችሁ። ለምን ቀረ ብለው የሚወቅሱን የሚሰድቡን ቀላል አይደለም። እኛ ደግሞ ህዝብ የማባላት ሀገር የማፍረስ አይደለም አላማችን። ቤተክርስቲያንን የማዳን
መንግስት እጁ ቢከትም ሸብረክ ብሏል። ይሄን በዚህ አስተካክላለሁ ብሎናል። መቼም ያንን ሁላችሁን ይዘን ገብተን አንወያይም። ተወያይተናል። ከዛ መልስ እኛም የራሳችንን ድክመት አይተናል። መንግስት እንዲጥልቅ ብሎ ከጥቂት ጳጳሳት ጋር ይሄን ስራ የሰራው ለምንድን ነው? የኛ ችግር ምንድን ነበር? በኦሮሞ ህዝብ መካከል ባሉ ኦርቶዶክሳውያን ላይ ማድረግ የሚገባን ያላደረግነው ምንድን ነበር ብለው ብለን ፈትሸናል። ራሳችን ፈትሸን መፍትሄ የምንለውን ነገር አስቀምጠናል። ያ ችግር በዚህ ተፈቷል። ግን ያንን እንደ አዲስ አድርገው የሚያቀነቅኑ ሁልጊዜ በዛ ለምን አለቀ? ቅስማችንን ሰበሩት። ሰላማዊ ሰልፍ ወተን ቢሆን የካቲት 5 ቀን እንዴት ይጠራ ነበር የሚሉን ታውቃላችሁ ወጭ። ያንን ይዘው አሁንም የሚያቀነቅኑ ቄሶችም ዲያቆናትም ሊኖሩ ይችላሉ። ልክ አይደለም ብለናል። ይሄ ምክንያት አይደለም። ጨርሰናል። የቀረን ነገር እንኳን ቢሆን ምዕመናንን እያስጨፈጨፍን እንፈታዋለን ብለን አናስብ። በሚገባውና በሚገባው መንገድ ከሚገባው አካል ጋር የሚገባቸው ሰዎች እየተነጋገሩ ነው። ቀሪ ችግሮቻችንን በዛ መንገድ እንፈታለን ብለን ነው የምናስበው። እንደ መነሻ ግን ልክ ነው፣ ይሄ ነበር ለማለት ነው። ምንም አገር ያወቀው ነው፣ ፀሐይ የሞቀው ነው። ሁላችሁም አመራሮቻችንን ማቅለብሳችኋል። ክርስቲያን በመሆናችሁ ቀና ሙስሊሞችም ቢሆን ከእኛ ጋር ማቅለብሰዋል። እና ፕሮቴስታንቶችም ልክ አይደለም ብለው ማቅለብሰዋል፣ በይፋ ተቃውመዋል። ይሄ ምንም የሚሸፋፈን ነገር አይደለም። ግን ይሄ ስበብ የሆነ አሁን ምዕመናንን መቀስቀሻ መቆስቆሻ ሊሆን አይገባም። ወንድሞቻችን፣ ቤተ ክርስቲያን በዚህ መንገድ አታምንም። ይሄ ይወሰድል። አላወጅንም፣ አናወጅም፣ መፍትሄም አይሆን በዛ መልኩ ቢታይልን። በጦርነት የሚገኝ ሰላም የለም። በጦርነት አሸንፎ ጥቂት ቀን መቆየት ይቻላል፣ ሌላው እስከሚደራጅ ደግሞ። ይኸው 27 ዓመት ለሌሎቹ መደራጃ ነው የሆነው አይደል? አንድ አካል አሸነፍኩ ብሎ ነበር፣ ግን ሌሎቹ እስከሚዘጋጁ ነው ያ አካል የቆየው። በዚህ ሳይሆን መንግስትም የሚመጥናቸውን መድረክ ከፍቶ ሊያወያይ ይገባል የሚል የኔ ሁልጊዜ አቋም አለ። ለኒህ የሚመጥናቸው መድረክ ተዘጋጅቶ ውይይት ቢደረግ መንግስትን ዝቅ ያደርገውም ብያምናለሁ። ክርስቶስ አዳም ቢበድል ከሰማይ ወርዷል። ምን ሆነ ክርስቶስ? እሱ ዝቅ ብሎ እኛን አንስቶናል። ስለዚህ መንግስትን ዝቅ ብሎ የወደቁትን ያንሳላለሁ። ይህ ትልቅ መፍትሄ ይሆነናል። አሁን እንደምትሉት ልክ ነው። እኛ ጥረናል እኮ በወልድያ ዙሪያ ብዙ ሰዎች ቢያብጠለጥሉንም እኛ የመንግስትም ተላላኪዎች አይደለንም። በእንዲህ አይነት መንገድ ሰላም አይመጣም፣ እልቂታችን ይጨምራል ብለን የካቲት ላይ መጋቢት ላይ ብዙ ዋጋ ከፍለናል። የመንግስት ተላላኪ፣ የብልጽግና ተላላኪ ብለው አብጠልጥለውናል። እንደዛ አይደለም አላማችን። በቃ ግቡ፣ ስጋታችሁን የጋራ አድርጉ። መከላከያ አገር ከዳ ወይ? አመራሮቻችሁ አገር ከዱ ወይ? እናንተ የምትቆጩትን ያህል አመራሮቻችን አይቆጩም ወይ? እናንተ የምትቆጩትን ያህል እነ ጄኔራል ብርሃኑ አይቆጩም ወይ እያልን ነበር አብረን ቁጭ አድርገን። እናንተን የሚያማችሁ እነሱንም ያማቸዋል። ይልቁንስ አንድ ሆናችሁ ስጋታችሁን የጋራ ስጋት አድርጉ። እንደ ክልልም እንደ ሀገርም መፍትሄ የምትሉትን አብራችሁ ፈልጉ ብለናል። በዚህ አልተሳካለንም። አሁን ኑ ይቅርታ ጠይቁ የማለት ፍላጎቱም ጥረቱም ቢኖረን በዚህ ልክ ሸብረክ የሚሉ አልሆኑልንም። ከዚህ ይልቅ መንግስት በሚመጥናቸው ቦታና ጊዜ ዝቅ ብሎ ቢያወያይና ችግራቸውን ተቀብሎ ይህን ፈትችላቸዋል እንዲህ ነው ብሎ በሚዲያ ቢያውጅ ይህም ህዝብ እንዲህን የሚዋል ነው። ልጆቻችን እኮ ልክ ናቸው ይላል እኮ እንደ አካባቢያችን እንደ ቅዱስ ላሊበላ ከክልልም ተደውሎ ጥሩ አይደለም። ለምን መረጡት ያን ከተማ? ላሊበላ ለምን ተመረጠ? በፋኖች ከትመውበታል። አንድ በሉ ብለውናል። በዛ ይዤ ከደብሩ አስተዳደር ጋር
ከላስተወረደ ቤተ ክህነት አስተዳደር ጋር ተመካክረናል። ያን ቦታ ይልቀቁ። ህዋትም አልከተመበትም። ሊወጡ ይገባል። እንደውም አንዳንዶቹ ወደኛ ከመጣችሁ በጥይት ነው የምንመታችሁ ተብለናል አሉ። ለማስታረቅ ልክ ነው በይፋ ተብሏል። አንድ ቄስ ሲመጣ አንድ ጳጳስ ሲመጣ ብለው እየተባለ ውጭ ያለ ሬሳ እየሸጠ የሚኖር ልክ ይህን እያወጀ ሰምተናል። አሁን የሰላ የማስታረቅ ጉዳይ አይደለም፣ የመብት ጉዳይ ነው። ደብሩ ላይ ልጆቻችን አይከተሙ። እነሱ ከከተሙ መንግስት እነሱን ለማጥቃት ብሎ የሚወረውረው መሳሪያ ቅርሱን ይጎዳል ብያለሁ። አልቻሉ ጄኔራል ግን ይሄ ስተት ነው፣ አልደገፍ ነው። የልጆቹን በዚህ መከተም ልክ አልነበሩ። አንዳንድ የደገፈ ሰው ሊኖር ይችላል፣ ስተት ነው። መዘዙ እስከዚህ እንደሚመጣ ማንኛውም ሰው ትንቢት አይደለም ያውቅ ነበር። አንድ ስተት በዛ ተፈጽሞብናል። ቆዩ መከላከያ ከተማው ላይ አልገባ። ቅርሱ እየተጠበቀ ያለው እንደምታውቁት በአድማበትን የጸጥታ አካላት ነው። እነሱ ተመቱ። በዚህ እንደ ቤተ ክርስቲያን አዝነናል። ይሄ ቤተ ክርስቲያንን አይመጥንም ብለናል አባቶቻችን። ከዚህ ጋር ተያይዞ በሚዲያ ተብጠልጥለናል። እውነት ነው። ቤተ ክርስቲያኑ አቋም ይዛ ይህን ነገር ገጀራ ይዛ አስይዛ እንዳደረገችው ተወርቷል። በሚዲያ ደወል መታ እንዲህ አደረገች ተውሏል። የእውነቱ ግን እንደዛ አይደለም። መቼም አባቶች ቅድም ከእኛ ቤት ሆነው በዛ ከሃይማኖቱ ጋር ተያይዞ የነበሩ አንዳንድ ቅድም እንግዲህ ስምም የተጠራ ሰው አለ። እንደዛ አይነት በግል እዚህ ነገር ገብቶ ይሆናል። ደወል መጥቶ ማን መጣ ተብሎ አልተመጣ። ያ ደወል የት ላይ እንደሚቀመጥ ለምን ጊዜ አገልግሎት እንደሚውል ይታወቃል። ይሄ በመንግስት ህሊና በእውነት ሊፋቅልን ይገባል። የማይገባ ስም ነው የተሰጠን። በዛን ወቅት ቤተ ክርስቲያኗ ያደረገችው እንግዶቿን እንዴት እንደሸኘች፣ ነጮች እንዴት እንደሸኘች ይታወቃል። ያ ብዙ የሚወራላት ነገር አለና ይሄ ባይደረግ። አሁን በሰሞኑም እኔ ቄሱ ጠቁሞ አስገደል የሚለውን ስሰማ እጅግ ነው ያዘንኩት። ጊዜውን ሰጥቶን አውግዤ ከቤተ ክርስቲያን አስወጣዋለሁ ነው ያልኩት። ስልጣነ ክህነቱን እገፋለሁ ብያለሁ። ግን እውነቱ እንደዛ ነው ወይ? ምናልባት እኔ እውነት ከሆነ ሶስት ሴቶች የፖሊስ አባላት ነበራችሁ ተብሏል። ለእናንተ መቀየሪያ ልብስ ካህኑ አስመጥተው አልብሰው አትርፈዋል የሚል ሰምቻለሁ። ለወንዶቹ ሲዘጋጁ እጅ በእጅ ቶሎ እግር በእግር ደርሰው ቀምተዋቸዋል፣ እንዳይገሉም አውግዘዋል። ይሄ አልተነገረም። እኔ እነዛ ሴቶች ፖሊሶች የሉም ወይ? አሁን ለምን አልተናገሩ? ሊመሰክሩ ይገባል። ምክንያቱም ለካህኑ የተሰጣቸው ለደብሩ የተሰጠው ስም አይደለም። በእውነት እንዲህ አይነቱን ነገር በአደባባይ ብትመሰክሩልን ደስ ይለናል። ምክንያቱም ቄሱ አውጥቶ አስገደለ የሚለው ነገር እዚህ ብዙ ላይወራ ይችላል፣ ውጭ ተወርቶብናል። ግን እንደዛ አይደለም። ያቅማቸውን ደክመዋል ቄሱ። ይህን ብትወስዱልን። ከዛ ውጭ ግን ከቄሱ ከደብሩ ቀምቶ ወስዶ መግደል እንዴት አይነት ሰብአዊነት ነው? ለክርስትናው ይቀር፣ ይሄ ሰው መሆን ነው ወይ? የውትድርናው ስርዓት ይደግፋል ወይ? ብዙ ምን ዘምርላቸው ምኒልክን አናውቃቸውም ማለት ነው? ብዙ ንዘምር የለም ወይ? ስለ ምኒልክ እምዬ ምኒልክ እያለ እምዬ ምኒልክ ጎጃም ላይ ንጉሥ ተክለ ሃይማኖትን በማረኩ ጊዜ ምንድን ነው ያደረጉት? ሄደው ፈጥነው በጋቢያቸው ቁስሉን አይደለም እንደጠረጉት? እንዴ ወላይታ ላይ ጦናን በማረኩ ጊዜ ምንድን ነው ያደረጉት? እቅፍ አድርገው ስመው ቁስሉን በጋቢያቸው አይደለም ወይ የጠረጉት ደሙ? እና እኔ እኮ ይገርመኝ፣ ምኒልክን ማናውቅ ስለ ምኒልክ ምን ዘምር ምንድን ለምንድን ነው? እንዲህ ናቸው አባቶቻችን። ዓለም አቀፍ የጦሩ ሕግ ይሄ ነው። የተማረከ ሰው አይመታም። ቆስሎ ቢገኝ ማሳከም ነው። ርቦት ቢገኝ ማብላት ነው። ይሄ ቅዱስ ላሊበላ ላይ በመከናወኑ
አጠቃላ የደብሩ ካህን ህዝብ እኔም ጭምር አዝነናል። እንዲህ አይነቱን ድርጊት አውግዘነዋል። አይመጥነንም በእውነት። ቅዱሱን ነው ላሊበላ እንደፈርነው በእውነት። ከቅዱስ ላሊበላ እጅ መንጭቀን እንዴት ሰውን ገላለን? ይሄ ያልተከፈለ ዕዳ አለብን ምዕመናን፣ ያልተከፈለ ዕዳ አለብን። ይሄን ቅዱስ ቦታ የማይመጥን ይሄን የቃል ኪዳን ቦታ የማይመጥን ድርጊት ተከናውኗል። በፍጹም በፍጹም የማይደረግ ወደፊትም ሊደረግ የማይገባው ነገር ተከናውኖብናል። ይህን አውግዘናል። አባቶቻችን ከእናንተ በላይ አዝነናል። ለደብሩ የምንቆረቆር ብቻ ሳይሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምንቆረቆር ሁሉ አዝነናል። ድርጊቱ ድርጊት አይደለም። ከዚህ ውጭ ግን ምንድን ነው መሆን ያለበት? አሁንስ እዚህ ደብር ላይ ወንድሞቻችን አሁንም አትምጡ ነው የምለው፣ አትግቡ። ቢሆን ብትሰሙን በሌላ ቦታ ሆናችሁ ተጋደሉ አንልም፣ አይገባም። ብትሰሙን ብትሰሙን በሰላማዊ መንገድ መንግስትም ስልት ነድፎ እናንተም ሸብረክ ብላችሁ ተወያዩ። በዚህ አይነት መንገድ በዚህ አይነት መንገድ ሰላም እንደማይረጋገጥ እናውቃለን። ይሄ ካልሆነ ደግሞ ቅድም እንዳሉት ነው ጄኔራሎቹ፣ ወጣ በሉ ከቅርሱ ውጭ። ቅርሱ ላይ ብትመጡ መቅሰፍት ነው የሚሆነው ለማንኛችሁም ለማንኛችሁም። እኛ እንደው ከተማ የምንለው በገባ ልክ ነው። ከተማ እኮ አይደለም ይሄ፣ የተለየ ቅዱስ ስፍራ ነው፣ የቅዱሳን መከተሚያ ነው። ከተማም ከሆነ የቅዱሳን ከተማ ነው እንጂ እኛ በምንረዳው ከተማዎች አይደለም። ስለዚህ እዚህ ላይ መጥቶ ጀብዱ ፈጸምኩ ማለት ሞኝነት ነው። ልጆቻችን፣ ወንድሞቻችን አታድርጉት። ድጋሚ ላለው ማንኛችሁም ቢሆን በአንድም በሌላም ምከሩ። ቀሳውስትም የምታገኟቸው ገዝቶ አይምጡ፣ ወደዚህ ቦታ አይምጡ። መከላከያም ደግሞ ይውጣልን አንልም፣ እንዴት እንላለን? መንግስትም አይግባ፣ ይሄ መከላከያም አይምጣ፣ ፋኖም አይምጣ ብንልስ? እንዲህ በመካከል የሚፈጠረው ዘራፊስ ማን ይከለክለዋል? ምን ልናደርገው እንችላለን? ስንት ወንበድ ያለ መካከላችን ላይ ሰዓት እየቆጠረ አሳቻ ሰዓት እየቆጠረ ዝም ብሎ የተኛ የሆነች ክፍተት ቢያገኝ ግን እኛን ሳይቀር የሚሸጠን ስንት ሰው ሊኖር ይችላል? ስለዚህ አሁን ፋኖ አይምጣ ልክ ነው፣ አይምጣ። መከላከያ ይውጣ ማለት ግን አንችልም፣ ጠባቂ ነውና። ግን የጦራችሁ ህግ፣ የሚሊታሪው ደንብ ምን ይላል? እንዲህ አይነት ቦታ ላይ በዛ ልክ በዛ መንገድ ከቦታው መሳሪያዎቻችሁን ገለል የምታደርጉበት ነገር ቢፈጠር ይህንን አለው። የራሳችሁ ደንብ ይኖራችኋል፣ ህግ ይኖራችኋል። እንዲህ አይነት ቅዱስ የቅርስ ቦታዎች፣ የሃይማኖት ቦታዎች ላይ ምን ማድረግ እንዳለባችሁ ዛሬ አዲስ ህግ አትፈጥሩ። መቼም የነበረ አገር አቀፍም ዓለም አቀፍም ህግ አለ፣ በዛ መሰረት ቢወሰድ እላለሁ። ከዛ በተረፈ ግን ቤተ ክርስቲያኗም የአካባቢያችንም ህዝብ ቢሆን መከላከያን የሚያገል ስሜት የለንም። አገር መጥላት ነው መከላከያን መጥላት ማለት፣ አገር መጥላት ነው። እኛ የበለጠ የድሮ ልልን ነው ተመልሶ ማየት ነው የምንፈልገው። የኮሪያን፣ የኮንጎን፣ የሩዋንዳን፣ የቡሩንዲን፣ የላይቤሪያን፣ የዳርፎርን፣ የደቡብ ሱዳንን፣ የሶማሊያን ሰላም ያስከበረ ጀግና ነበር መከላከያ ኃይላችን። እኛ ይሄ ልልን ነው ተመልሶ ማየት እንፈልጋለን። እኛ ነውር እንዲጠፋ እንፈልጋለን እንጂ የዚች ሀገር መንግስት ልዕልናው ተጠብቆ እንዲቀጥል እንጸልያለንም እንሰራለን።